ድምፃዊት ቬሮኒካ አዳነ ከመዝናኛ መጽሔት ጋር ባደረገችው ቆይታ ወደፊት ዘማሪ ለመሆን እቅድ እንዳላት ተናግራለች። ዘፋኝ ቬሮኒካ አዳነ ከዚህ በፊትም በሰይፉ ሾው ቀርባ ዘማሪ ለመሆን ፍላጎት እንዳላት መናገሯ ይታወሳል። እዚህ ሶፋ ላይ መጥቼ ዘማሪውን እንገናኛለን አይፋንስ። ወደፊት ደግሞ እሱን ለማገልገል ያውቃል። በዚህ ሐሳብ ላይ ተነስተን ከመክራባችን ለድምጻይት ቬሮኒካ የሚከተለውን አስቸኳይ መልእክት እናስተላልፋለን። ደመናው በላይ ሰፍሮ በልሚያየ ድንቅ ሚስጥር ዘፋኝ ቬሮኒካ የእግዚአብሔር ልጅ ኢየሱስ ክርስቶስን አምና ዘማሪ መሆን ያለባት በጉብዝና ወራቷ መሆን አለበት። ሰይጣን እንደሾንኩራ እኮ ከተፋት በኋላ ወደ ጌታ መምጣትና ዘማሪ መሆን እርባና የለውም። ዘፋኝ ቬሮኒካ በዚህ ጊዜ ከሴት ዘፋኞች አንደኛ ናት። በሚሊዮን የሚቆጠሩ አድናቂዎችን ይዛ በዝና ማማ ላይ ትገኛለች። በዚህ ጊዜ ዘማሪ መሆን ደግሞ ዋጋው እጅግ ታላቅ ነው። ለበርካቶች መዳን ምክንያት ከመሆን ሌላ በመንፈሳዊ አገልግሎቷም ከዘፈን ባልተናነሰ መልኩ ስኬታማ የመሆን እድሏ ከፍተኛ ነው። በዘፈን፣ በዳንኪራ፣ በስካርና በዝሙት ዓለም የጉብዝና ወራትን ጨርሶ ሰይጣን አኝኮ ከተፋ በኋላ ውበት ተራግፎ ዝና ክዶ አምላክም ትግስቱን ጨርሶ እርምጃ ከወሰደ በኋላ በሽተኛ ሆኖና አንድ እግር ተሰብሮ እያነከሱ ወደ ጌታ ቤት መጥቼ ዘማሪ ይሆናለሁ ማለት አምላክን እንደመሳለቅ ይቆጠራል። ከዚህም ሌላ በመንፈሳዊ አገልግሎትም ስኬታማ መሆን አይታሰብም። የመዳን ቀን ዛሬ ነውና ውዴታችን ድምፃዊት ቬሮኒካ አዳነ በጉብዝና ወራቷ ወደ ጌታ ቤት መጥታ ዘማሪ እንድትሆን የከበረ መልእክት ከምኩራባችን እነሆ ብለናል። ስለተከታተላችሁን ተባረኩ። መልካም ጊዜ። Please like and subscribe and click the bell icon to get new video updates.